ሰላምን ጤና ስጥልኝ ተመልካቾቻችን ባለፈው ቀን ባየነው በጽኑ መሀላ የታተመ ዋስትና ያለው ኪዳን የሚለውን ትምህርታችንን ዛሬ ሁለተኛውን ክፍል አብረን እንከታተላለን ባለፈው ቀን የተነሳ ነው በኤርሚያስ መጽሐፍ ምዕራፍ 31 ከቁጥር 31 እስከ 33 ና በብራውያን መጽሐፍ ምራፍ 8 ከቁጥር 6 እስከ 13 እንዲሁም በዕብራውያን 7 ከቁጥር 21 እስከ 22 ባለው ቃል ላይ ነው በዛ ክፍል ላይ ኢየሱስ ክርስቶስ በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን መካከለኛ እንደሆነ በዚያም ልክ እጅግ ከፍ ከፍ ያለ አገልግሎትን እንዳገኘ ፊተኛውም ኪዳን ነቀፋ ስለተገኘበት ለሁለተኛው ስፍራን እንደለቀቀ ይሄንን አይተናል እግዚአብሔር ደግሞ ስም ላይ የተጻፈውን ቃል በብራውያን መጽሐፍ ላይ ተጠቅሶ እናገኘዋለን እግዚአብሔር ያለውን ከእስራኤል ቤትና ከይሁዳ ቤት ጋራ አዲስ ኪዳን የምገባበት ወራት ይመጣል ከግብፅ አገር አወጣቸው ዘንድ እጃቸውን በያስኩበት ቀን ከአባቶቻቸው ጋር እንደገባውት ኪዳን ግን አይደለም ምክንያቱም እነሱ በኪዳን ስላልጸኑ እኔም ቸላልኳቸው በዚያ ውራት ግን ከእስራኤል እና ከይሁዳ ቤት ጋር የምገባው አዲስ ኪዳን አለ ብሎ እንደተናገረ ይህንንም እያየን አዲሱ ኪዳን ለእስራኤላውያን ብቻ ሳይሆን እኛንም እንደሚመለከት ይሄ ኪዳን ምንም እንኳን ኤርሚያስ የሚናገረው ከግብፅ ምድር ስለመውጣታቸው ቢሆንም ይሄ ኪዳን ግን የተገባው ወደ ግብፅ ከመግባታቸውም በፊት ስለነበረ እና በአብርሃም በኩል ደግሞ እኛ የኪዳን የተስፋ ወራሾች እንደመሆናችን መጠን ከዚህ አንጻር እንደሚመለከተን ባለፈው ሳምንት አይተናል እንዲሁም በብራውያን ሰባት ላይ ቁጥር 21 እስከ 22 ኢየሱስ ክርስቶስ በመሐላ ካህን እንደሆነን ሲናገር የቀደሙትን ካህናት እነሱ ያለ መሐላ ካህን ሆነዋል እሱ ግን ጌታ አንተ እንደ መልከ ጸድቅ ሹመት ለዘላለም ካህን ብሎ ማለ አይጸጸትም ብሎ በተናገርበት ከመሐላ ጋር ካህን ሆኗል ያለማላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኖናል የሚለውን ሀሳብ ይዘናል እንግዲህ እግዚአብሔር ከእስራኤል ጋር የገባውን ኪዳን ስንመለከት ቅድም እንዳልነው አስቀድሞ ከአብርሃም ጋር ነው ያንን ኪዳን የገባው ዘሮቹ ወደ በአድ ምድር እንደሚሄዱ ለዛም ለአራት መቶ ዓመት እንደሚኖሩ በባርነት በጭቆና ከዛም እግዚአብሔር ዘመኑ ሲደርስ ከዛ እንደሚያወጣቸው አውጥቶም በክብር ከፍ ባለማማ ላይ እንደሚያኖራቸው ይሄንን ቃል ኪዳን አብርሃም ሰምቶ ነበረ ያ በሙሴ አማካኝነት ከ 30 ዓመት በኋላ እንደተፈጸመ ወይም ከ4 ትውልድ በኋላ እንደተፈጸመ እንረዳለን እነሱ ሲወጡ በጽላት ላይ የተጻፉ በድንጋዮች ላይ የተጻፉ ህጎችን ንግጋትን ተሰጥቷቸው ነበረ እስራኤላውያን ያን ግን አልጸኑበትም ቸላ አሉት እግዚአብሔርም ቸል አላቸው ተዋቸው ስለዚህ ብዙ ተቅበዝባዥ ሆነው ኖሩ ከዛ በኋላ ግን ኢየሱስ በሚሻል ኪዳን በተመሰረተ አዲስ ኪዳን እሱ መካከለኛ ሆኖ በሚሻል አገልግሎት በላቀ አገልግሎት አገልጋይ ሆኖ ድንገት ወደ ምድር መጣ እሱም ይሄንን ኪዳን ሲሰጠን አመፃቸውን ምራለው አጣታቸውንም ደግሜ አላስብም ሲል ተናገረ እንዲህ በማለቱ ምክንያት አዲሱን ኪዳን አወጀልን አዲሱን ኪዳን ባወጀ ጊዜ ደግሞ ፊተኛውን አሮጌውን ሊጠፋ እንደቀረበ ይሄንን ይነግረን በዚህ መሰረት ባለፈው ያየ ነው ምንድ ነው ኪዳኑ ልዩነት አለው ይሄ ኪዳን ልዩነት አለው ምን ልዩነት ነው ያለው ያልንዶን እንደሆን ዋስትና ያለው ኪዳን መሆኑ ነው ኃጢአታቸውን ደግሜ አላስብም ሲል ምንድን ነው ዋስትናችን እምራቸው አለው ሲል ዋስትናችን ምንድን ነው በምን ዋስትና ጥላ ስር ሆነን ነው ይህንን ዋስትና ይህንን ኪዳን አሜን ብለን ልንቀበለው የምንችለው የሚለው ጥያቄ ላይ እንደሚወድቅ ባለፈው አይተናል ስለዚህ በዚህ መሰረት ይሄ ኪዳን ዋስትና ያለውን ለሆነው ለመገንዘብ የብራውያን መጽሐፍ ምራፍ ሰባት ከቁጥር 1 እስከ ያለው በጣም አስፈላጊ ነው በሚቀጥለውም ቀን እንደዚ እናየዋለን ይህ ኪዳን በኢየሱስ መካከለኝነት የሆነ በመሆኑ ወይም ኢየሱስ መካከለኛ ሆኖ ስለገባ ኢየሱስ ካህን ሆኖ ስለገባ ነው ዋስትና ያለው የሆነው በኢየሱስ ያገኘነው ኪዳን የተለየ ኪዳን ነው የተሻለ ኪዳን ነው የላቀ ኪዳን ነው እሱ በመሐላ ነው እግዚአብሔር በመሀል ያጸናው ኪዳን ስለሆነ ነው ያለማላ ካህን አልሆነም እሱ ኢየሱስ በሚሻል ኪዳን ነው ዋስ የሆነን ምሎልናል በኋላ ላይ እናየዋለን ግን ባለፈው ሳምንት ያነሳ ነው ዋስ ነው ዋስትናስ ምንድን ነው የሚለው ነገር ካለመብቃት አንድም ዋስትና ካለመብቃት ጋራ የተያዘ ነው ሁለትም ካለመታመን ጋራ የተያዘ ነው ሶስቱም ከጥፋት ጋራ የተያዘ ነገር እንደሆነ መረዳት አለበት ይህንም ለምሳሌ ከብድር ጋር ብናያይዘው አንድ ሰው ብድር ሊበደር የሚችለው ሲታመን ነው ወይም ሲበቃ ነው ብቃቱ ሲኖረው እንደሚከፍል እንደሚችል ሲታመን ነው ለዛ ደግሞ መታመኛ የሚሆን ነገር ማቅረብ አለበት ለዛ ለሚፈልገው ነገር ለሚበደረው ነገር ዋስትና የሚሆን ነገር ማቅረብ ይሄው ያለኝ ባልከፍል እንኳን ይሄ ተሽጦ ይሄ ተወስዶ ይሄ ተወርሶ ሊመለስ ይችላል የሚል ዋስትና ማቅረብ አለበት ሌላ ደግሞ ጥፋተኛ አይደለሁም ብሎ የሚከራከር ወይም ጥፋተኛ እንዳልሆነ የሚያስብ ሰው ወይም ጥፋተኛም እንኳን ቢሆን ጥፋቱ ያጠፋበትን ምክንያት ተከራክሮ ተከራክሮ ነፃ ለመውጣት ወይም ለመባል ዋስትና ማቅረብ ወይም ዋስ ማቅረብ ያስፈልገዋል ለወንጀለኛ ዋስ አይቀርብም ከወንጀሉ ጋር ተመጣጣኝ የሆነ ቅጣት ይሰጠዋል እንጂ የሚለውን አይተናል ከዚህ አንጻር ዋስ ልውን ባዩ ስለፈለገ ዘመድነኝ ስላል እናት አባት ወንድም እህት ጓደኛ ጎረቤት ሊሆን ይችላል ምንም ሊሆን ይችላል የቱንም ያክል ቅርበት ቢኖረን ቅርበታችን ብቻ የዋስትናን ብቃት ማረጋገጫ ሊሆን አይችልም ሰው ስለፈለገ ዋስ መሆን አይችልም ዋስ ለመሆን የሚያስችል በቂ የሆነ አስተማማኝ የሆነ ማንነት ሊኖረው ያስፈልጋል ለምሳሌ ዋስ ነውን ባዮ ከእዳ ወይም ከጥፋት ነፃ መሆን አለበት ከወንጀል ነፃ መሆን አለበት እዳ የሌለበት ወንጀል የሌለበት ካልሆነ በስተቀር ዋስ ሊሆን አይችልም ብለናል እንዲሁም ደግሞ ተመጣጣኝ የሆነ ነገር ለተጠየቀው ዋስትና ነፃ መሆኑን ብቻ በቂ አይደለም ተመጣጣኝ የሆነ ነገር ማቅረብ መቻል አለበት እንዲያም ሆኖ ወንጀለኛነቱ ወይም ባለዳነቱ ለተረጋገጠ እና ባለዳነቱም ወንጀለኛ ላደረገው ሰው ወይም ማንነት ዋስ መሆን ወይም ዋስትና ማቅረብ አይችልም ምክንያቱም ቅጣት ስለሚቀጥል ብለን ይሄንን አይተናል በዚህ አግባብ እያየን እንግዲያስ ኢየሱስ ብልጫው ምንድን ነው ልቀቱ የኢየሱስ ልቀቱ ብቃቱ ማንነቱ ምንድን ነው የመጣው ብለን ስንል ኢየሱስ እኮ ዋሳችን ነው ምክንያቱም ፍቅር ፍቅር የሚባለው ነገር የጠለቀ ፍቅር አለው ለእኛ በሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ እያ ልጅን ረስ ድረስ አለሙን እንደዚህ ወዷል እና እግዚአብሔር የሰጠን ልጁን ነው ልጁን ዋሳችን አደረገ የልጁ ፍቅር አስተማማኝ የሆነ ፍቅር የማይከዳ ፍቅር የማይሰለች ፍቅር ታማኝ የሆነ ፍቅር ለዘላለም የሚኖር ፍቅር ዋስትና ያለው ዋሳችን ሊሆን የሚችለው ፍቅሩ ነው ብለናል ወድጃቸዋለሁ ሲለን የምሩን ነው ኢየሱስ የወደደን በጣን በነጣን በተቸገርን ጊዜ የማይተው ፍቅር ነው እውነተኛ ፍቅር የማይከዳ ጽኑ የሆነ ፍቅር የኢየሱስ ፍቅር ዋስትናችን ነው ዋስትናችን የኢየሱስ ፍቅር ነው ይሄ ፍቅር ስላለን ተመክተን እንናገራለን ኢየሱስ ይወድሃል ኢየሱስ እግዚአብሔር ይወድሃል በኢየሱስ ፍቅሩን ገልጦላል ሲል በሞቱ ራሱን አቅርቧል እናም በሮሜ መጽሐፍ ምራፍ አምስት ከቁጥር ስድስት እስከ አስር ባለው ክፍል ላይ ተነስተን ኢየሱስ ፍቅሩን ሲገልጥልን ደካሞ ሳለን ነው ለብርቶች ብዙ ሰዎች ብርቶችን እንደሚወዱ እናቃለን እኛም ብርቶችን ልንወድ እንችላለን ይሄ ተፈጥሯዊ ነገር ነው ነገር ግን እሱ የወደደው ደካሞችን ነው ያፈቀረው ደካማ ማን ያፈቅራል ማን ይወዳል ኢየሱስ እግዚአብሔር በኢየሱስ የገለጠው ፍቅር ደካሞችን የሚወድ ነው ይሄ ብቻ አይደለም ኃጢአተኞችን የሚወድ ወንጀለኞችን ነው ወንጀልን ይጠላል ኃጢአትን ይጠላል አመፃን ይጠላል ነውርን ይጠላል ክፋትን ይጠላል ግን ክፋትን የሚያደርገውን ይወዳል አመፃን የሚያደርገውን ይወዳል ወንጀለኛውን ይወዳል ኃጢአተኛውን ይወዳል ኢየሱስ ፍቅሩ ለኃጢአተኛው ነው ለበሽተኛው ነው በሞት ለሚያጣጥረው ነው መፍትሄ ለሚፈልገው ነው ወንጀል ለሰራው ነው ምንም አይነት ወንጀል የሰራ ሰው የኢየሱስ ፍቅር ወደሱ ይመጣ ይወደዋል እግዚአብሔር ይወደዋል በኢየሱስ ፍቅሩን የገለጠው ለእንደዚህ አይነት ሰው ነው የኢየሱስ ወዳጆች በምድር ላይ ያገኛቸው ሰዎች ኃጢአተኞች የነበሩ ናቸው ወንጀለኞች የነበሩ ናቸው አንዳንዶቹ መጥተው እግሩ ላይ ሲወድቁ አንዳንዱ ይሄ ሰው ነቢይ ቢሆን ማንነቷን ያቅ ነበር ብለውታል ማንነቷን ያቅ ነበር ግን ያቼ መጣች ሴት ብዙ የምትሻ ወንጀለኝነቷን ያመነች ኃጢአተኝነቷን ያመነች እንደም ብዙ ለወደደ ብዙ ይሰጠዋል ይሄንን ፍቅር የፈለገ ሰው ይሁን እንጂ ኃጢአተኛ ቢሆን ወንጀለኛ ቢሆን ይሄ ፍቅር ለሁሉ የሚደርስ ነው ሁሉ ጋር የሚደርስ ነው ምናልባት ይሄንን ፕሮግራም የሚከታተል እኔ ኃጢአተኛ ነኝ እኔ ደካማ ነኝ እኔ ወንጀለኛ ነኝ እኔ የሰራውት ብዙ ነገር አለ የሚል ሰው ቢኖር እንኳን ይሄ እኮ ፍቅር በዚህ የተገለጠው እኮ አሁን የምናስበው እኮ ይሄ ፍቅር እኮ ለአንተ ነው እኮ በሽተኛ ለሆንክ ወንጀለኛ ለሆንክ አጢአተኛ ለሆንክ ጥፋተኛ ለሆንከው ለአንተ ነው ልንለው እንችላለን ሌላ ይሄ ነው እንደሚገርመን ጠላቶቹ ሳለን አንወደውን ብለን ባልንበት ጊዜ ነው የወደደን ፍቅሩን የገለጠልን ብዙ ሰዎች ጌታን የሚያገለግሉ ሰዎች ቢጠየቁ የሚናገሩት አንድ ነገር ይህንን ጌታ አልወደውም ነበረ እጠላው ነበር ጴንጤ የሚባልም አልፈልግም ነበረ እቃወም ነበር አመፀኛ እንደሆኑ አስብ ነበር አዎ እኛ ኃጢአተኞች ልንሆን እንችላለን ህይወታችንም ደስ የማያሰኝ ሊሆን ይችላል ደካሞች ልንሆን እንችላለን የምንከተለው አምላክ ግን ፍጹምና እውነተኛ ነው በቅርቡ አንድ መጽሐፍ ከአመታት በኋላ እንደገና አነብ ነበረ መጽሐፉ ከአመታት በፊት ተተርጉሞ በጣም ረጅም ዓመት በፊት ምናልባት ከ2 ዓመት በፊት ያነበብኩት ነው ዘክሮስ ንድ የሚል ደቪድ ውልከርሰን በሚባል ሰው የተጻፈ መጽሐፍ ነው ሾተልና መስቀል ተብሎ ተተርጉሞ አንብቤዋ በጣም ግሩም የሆነ መጽሐፍ እና ሰሞኑን እንደገና በልቤ ውስጥ ተቀመጠና ማንበብ ጀመርኩኝ እዛ ላይ የአንድ ሰው ታሪክ ልቤን በጣም መሰጠኝ በጣም የብዙ ወንጀለኞች ታሪክ ነው እዛ ላይ ያለው በአሜሪካን ሀገር ኒውዮርክ በምትባል ከተማ አስራጠኝ ስልሳዎቹ በተለይ አምሳዎቹ መጨረሻ ላይ የነበሩ ጋንግስተሮች እነዚህ ቦዘኒክ ወጣት ጥፋተኛ የስ ተጠቃሚ ሴተኛ ዳሪዎች በጣም ከባድ የሆነ ሁኔታ ውስጥ የሚያልፉ ሰዎች መካከል ነው ይህ ሰው እየተገለጠው እና አንድ ሰው ወንጌል ሲሰብክለት ኒክ ይባላል ኒኪ ክሩዝ ይባላል ለሱ ወንጌል ሲሰብክለት ጥፋ ከዚህ ብሎ በጣም ክፉ የሆኑ ፀያፍ የሆኑ ስድቦችን ሁሉ ሰባኪው ዴቪድ ዊልከርሰን ላይ ኒኪ ክሩዝ አዘነበበት ብዙ ስድብ ብዙ ስድብ ከዛ እሱ ብቻ አልበቃው እገላለው አለው ዛተበት ሾተሉን አውጥቶ እገላለው አለው እና ምናለው ኒክ ልትገለኝ ሰውነቴ ልትቆራረጠው ትችላለ ኢየሱስ ግን ይወድል እኔም ወድሃለ የተጋባብን ፍቅር እንገዚህ የሚያደርግ ነው ወገኖች ሆይ ያ ሰው በኋላ ላይ መተኛት አልቻለም መንፈስ ቅዱስ ህይወቱን ተቆጣጠረው የኢየሱስን ፍቅር ገለጠለት ለዛ አመፀኛ ወጣት ታሪኩ በጣም ይገርማል ምናልባት አንዳንዶቻችሁ ጉግል ማድረግ የምትችሉ ከሆነ መጽሐፉን ማዘዝ የምትችሉ የራሱም የኒኪም መጽሐፍ አለ ይህንንም ማየት ትችላል ምስክርነቶቹ በጣም ብዙ ዩቱብ ላይ አይቻቸዋል በጣም አስገራሚ ራሱ ሽማግሌ ነው አሁን ያ ወጣት ሰው አሁን በጣም ሽማግሌ ሆኖ የመሰከራቸው አስደናቂ ምስክርነቶችን ታገኛላችሁ የኢየሱስ ክርስቶስ ፍቅር ለአመፀኞች ነው ለኃጢአተኞች ነው ይሄ ፍቅር እጅግ አስገራሚ ነው ዋስትናችን ነው ይወዳል ወዳጅ በዘመን ሁሉ የሚወድ ጊዜ አይቶ የማይከዳ በምረመዳ ጥሎ የማይሄድ በበረሃ የማይሸሽ እውነተኛ አፍቃሪ ነው ጌታ ይወድሃል ወንድሜ ጌታ ይወድሻለ ሁሌም ይወደናል ለሁል ጊዜ ይወደናል ትቶን አይድም እዚ አንድ ነገር ልጨምር ወደ ዛሬው ከመግባቴ በፊት አንድ ህልም አላሚ በጣም ወደው ታሪክ ነው ይሄ ታሪክ ምናልባት አንዳንዶቻቸው ሰምታችሁት ሊሆናል ቢደገም ክፋት የለው አንድ ልም አላሚ አንድ ቀን እና ህልሙ ምንድን ነው በአሸዋ ዳር ይሄዳል በአሸዋ ዳር እየሄደ ሌላ የእግር ኮቴ ያል አራት የእግር ኮቴዎችን ዞር ብሎ ይመለከታል እነዚህ አራት የእግር ኮቴዎች እየሄዱ እየሄዱ ድንገት ሁለቱ ብቻ ወይም የአንድ ሰው ብቻ ይቀራል እና ተመልክቶ ከልሙ ሲነቃ ያ ሰው በብዙ መከራ ውስጥ የሚያልፍ ስለነበረ እንደዚህ ብሎ አሰበ እነዚህ አራት የእግር ኮቴዎች የኔና የጌታ ነበሩ አለ በመከራ ውስጥ የሚያልፍ ሰው ነው ይሄ ሰው አራቱ የእግር ክህቶች ነበሩ እኔ ንግዴ ጥሩ በሆነ ጊዜ ስራዬ ጥሩ በሆነ ጊዜ ቤተሰቤ ጥሩ በሆነ ጊዜ ትዳሬ ከኔ በነበረ ጊዜ ልጆቼ አብረውኝ በነበሩ ጊዜ ወዳጆቼ ሁሉ አብረውኝ በነበሩ ጊዜ ጌታም እንደ ሰው አብረውኝ ጎን ለጎን ከኔ ጋራ አብሮ ይራመድ ነበረ አሁን ግን ትዳሬ ሲፈርስ ልጆቼ ሲበተኑ ንብረቴን ሳጣ ሀብት ንብረቴ ሳጣ ነገሮች ሁሉ እንደ ቀድሞ ሳይሆኑ ቀርተው ወዳጆቼ ሁሉ ጥለውኝ ሲሄዱ ጌታም እንደ ሰው ትቶኝ ሄደ ብሎ በምሬት ተናገረ ከልሙ ሲነቃ ጌታም ወደ እርሱ መጣ ልጅ ያለው ልክነ እነዛ አራት የግር ኮቴዎች እኔና አንተ ነበሩ እኔም አንተ ሁሉ ነገር ሞልቶልስ ሳለ ምናልባት ከዛሬ ነገ የኔን እርዳታ የኔን እገዛ ይፈልጋል ደግሞ በህይወቱ ያከብረኝና ያነክሰኝ ይሆናል ብዬ ሁል ጊዜ አጠገብ ጎን ለጎን ይሄድ ነበር አብሬ ክራምን ነበር እናም ሁሉ ነገር በሞላል ጊዜ እንደማስፈልግ መስሎ ስለልተሰማ አንድም ቀን ጠርተኝ አንድም ቀን ወደ ቤት ወደ ኑሮ ጋብዘኝ አታቅም ግን አንድ ቀን ሁሉ ነገር እንዳጣክ ሲሰማ ጠራኸኝ ጋበዝከኝ በይወት ግን ቀን በእግሮች መራመድ የምትችልበት አቅም አልነበረህም በጣም ተዳክመህ ነበር አቅመቢ ቢስሆነ ነበር ሰንፈህ ነበር ስለዚህም እኔ ተሸከምኩ ተሸክሜህ መጓዝ ጀመርኩ አንተ እንዳያቸው እነዛ ሁለት የግር ኮቴዎች የአንተ ሳይሆኑ እኔ አንተን ተሸክሜ የተጓዝኳቸው ናቸው አለው ወገኖቼ ሆይ ሁሉ ብቸኝነት ሲሰማን ባዶነት ሲሰማን ሰው ሁሉ እንደ ጣለን ሲሰማን ጌታም እንኳን እንደተወን የሚሰማን ጊዜ አለ የኢየሱስ ፍቅር ግን ጥሎ የሚሄዳለም ኢየሱስ ነው ዋስትናችን ነው ቤትኛውም አጋጣሚ ነ የኑሮ ሁኔታ ውስጥ ሆነን እንኳን የማይከዳ ወዳጅ ፍቅሩ ዋስትናችን ነው ለዘመናት ፍቅሩ ኢየሱስ ይወዳል ኢየሱስ ይወድሻል ኢየሱስ ይወደናል ይሄ ዘላለም ጽኑ ዋስትናችን ነው ሌላ ዋስትና ደግሞ ጥራ አካላችሁኝ ዛሬ የምጠራው ዋስትና ደሙ ነው የጌታ የኢየሱስ ክርስቶስ ደም የጌታ ኢየሱስ ክርስቶስ ደም የኛ ዋስትናችን ነው መጽሐፍ በዕብራውያን ዘጠኝ ላይ ሲናገር ደም ሳይፈስ ስሬት የለም ይላል የኃጢአት ስሬት ቅርታ የለም ይላል ስለዚህም ነው ኢየሱስ ስለኛ ይሞተው ይላል በዚህ በቆላሲስ ምራፍ ሁለት ከቁጥር 14 እና 15 ላይ ስለዚህ ነገር ይናገራል በእኛ ላይ የነበረውን የሚቃወመን በትእዛዛት የተጻፈውን የእዳ ጽፈት ደመሰሰው እርሱንም በመስቀል ጠርቆ ከመንገድ አስወግዶታል አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል በእኛ ላይ የሚቃወመን በትእዛዛት የተጻፈውን የእዳ ጽፈት ደመሰሰው በመስቀል ጠርቆ ከመንገድ አስወገደው አለቅነትና ስልጣናትን ድል በመንሳት ለነሱ እያዞር አሳያቸው ው ነፃ ናቸው እያለ በምን በደሙ በኩል የአጢአታችንን ስሬት ያገኘ ነው በደሙ በኩል ነው ደሙ ዋስትናችን ነው መደምሰስ ማለት ምን ማለት ነው ለአጢአታችን በደሙ ደመሰሰው ሲባል ቀላል ነገር እንዳይመስለን ደመሰሰው አንድ ቀን ይህንን ስለ ደሙ የኃጢአት ስሬት የኃጢአት መደምሰስ በደሙ የሆነውን ስሬት በመድረክ ላይ ይናገር ነበረ በጣም ደስ ብሎ እናገር ነበር ድንገት የእግዚአብሔር መንፈስ አንድ ነገር ወደ ልቤ አመጣ በጣም እጅግ አስፈላጊ ጉዳይ ነበር የሆነ ሰው ብር ተበድሮ መክፈል ስላልተያለ ከሆነ ሰው እኔ ለዛ ሰው ቼክ ጽፌ ማነው ቼክ ጽፎ እንዲሰጠኝና ከዛም እዳውን እንዲዝ በኪሴ ውስጥ የተቀመጠ ቼክ ነበር እሱ መክፈል ስላልቻለ እኔ ቼክ ተቀበልኩትና ያንን እዳ ከፈልኩኝ ያ ቼክ ለኔ ዋስትና ነበር እዳዬ አንድ ቀን ይከፋለ ብዙ ብር ነው በወቅቱ እውነት ለመናገር ምናልባት የአመት ቤት ክራይ የሚያክል ሊሆን ይችላል ያገንዘብ ብዙ ብር ነው ግን ወዳጆቼ ናቸው ሁለቱም አበዳሪም ተበዳሪ በመካከል እኔ ስለነበርኩ ያንም ብር ያስቁትና ቼኩን ይዜ እንደምንም ከሌላ ሰው አምጥቼ ከፈልኩና በዛ ውስጥ ሆኜ ቼኩን ኪሴ ውስጥ ይዜ እዞር ነበረ እና በጣም አስጨናቂ ነበር ያ ጊዜ ግን እግዚአብሔር መንፈስ ኪስ ውስጥ ያለውን ቼክ እንዳወጣና እዛው ጉባኤ መካከል በመቅደድ የአጢያ ምን ማለት እንደሆነ ለጉባኤው እንዳሳይ መልእክትን ሰጠኝ አልተደረደርኩም እግዚአብሔር ሲናገረኝ ከልጅነት ጀምሮ አቋለሁ እንደማይሳሳት አቃለሁ ያም ጉዳይ ፍጻሜው እንዴት እንዳማራ አለሁ ስለዚህ ቼኩን አወጣሁትና ይሄ አልኩኝ ያው የሆነ ቼክ ባንክ ቤት ቢኬድ ቁም ነገር ያለውን ቼክ አውጣውኝ ጉባኤ መካከል ሰው ሁሉ እያየ በፊታቸው ቀደድኩት ይሄ ቼክ ገንዘብ አለው ይሄን ያክል ገንዘብ አዎ አሁን እዚህ ጋር ቀደዋለሁ ከተቀደደ በኋላ ግን የዛ ሰው ባለዳነት እዛ ጋር ያከትማል በፍጹም ባለዳ ሊሆን ማስረጃ ሊገኝበት አይችልም ይሄንን ለራሴም ለጉባኤውም ተማርኩበት አስተማርኩበት ወገኖች ወይ እግዚአብሔር እንደዚህ ያደረገው ሰይጣን ብዙ ቼኮችን ይዞብን ሊመጣ ይችላል የእዳ ቼኮች የኃጢአት ቼኮች የወንጀል ቼኮች የዘላለም ህይወት አትወርስ ይሄ ካለ ደሙ በጌታ በኢየሱስ ክርስቶስ ደም በጌታ በኢየሱስ ክርስቶስ ስራ በፈሰሰው ደም ስናምን የዛን ጊዜ ደሙ የላቀ ተግባር በህይወታችን ውስጥ ያከናውናል ኃጢአታችንን ሁሉ ይደመስሰዋል ምክንያቱም የእግዚአብሔር ቃል ሲናገር ደሙ የተለየ ደም እንደሆነ ነው የሚነግረን ብዙ ጊዜ ይሄ ደም ስላልገባን በክስ ውስጥ ልክ ቃየል እንደሚከሰሰው እንከሰሳለን ግን እኮ የእግዚአብሔር ቃል በዕብራውያን መጽሐፍ ምራፍ 12 ላይ የሚነግረን ቁጥር 24 ላይ ከአቤል የላቀ ደም ነው ይለናል የኢየሱስ ደም አቤል ታውቃላችሁ ቃይል በሚባለው ወንድሙ ምክንያት በግፍ የተገደለ ሰው ነው ቃይል ገደለው ጻድቁን ሰው አቤልን ቃይል ገደለው ኢየሱስንም ሰዎች ገደሉት አይሁዳውያንና ሮማውያን ተባብረው ኢየሱስን አስወገዱት ገደሉት ሁለቱም በግፍን የተገደሉት ሁለቱም ጻድቅ ነበሩ ሁለቱም በወንድሞቻቸው የእኔ በሚሉት ሰው ነው የተገደሉት ኢየሱስን ሲናገር ወደ ገዛ ወገኖቹ መጣ ወደ ወንድሞቹ መጣ ወደ አይሁዶቹ መጣ ነገር ግን እነሱ ራሳቸው ሰቅለው ገደሉት ነገር ግን የብራውያን ምራፍ 12 ቁጥር 24 ላይ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር የመርጨት ደም ደርሳችኋል ይላል ቅድም እንዳልኩት የአቤልና የኢየሱስ መመሳሰል ልዩ በጣም በጣም ልዩ ነው አቤልም ኢየሱስን በሰውን የተገደሉት የሁለቱም ደም ይጮዋል በዚህ ምክንያት ነገር ግን አጫጫው ልዩነት አለው የአቤል ደም ረፍት አይሰጥም አቤል ቃይል ሲገድለው ንጹ ሰው ስለነበር ቃይል ከዛ በኋላ ተቅበዝባዥ ሆነ እግዚአብሔር ተናገረበት ዘፍጥረት ምራፍ አራት ቁጥር ዘጠኝ ላይ እግዚአብሔር ቃየልን አለው ወንድም አቤል ወደን ነው እርሱም አለ አላውቅም እኔ ወንድሜ ጠባቂ ነኝ አለ እግዚአብሔርም አለው ምን አደረክ የወንድም የደሙ ድምፅ በምድረ በዳ ወደ እኔ ጮኋል አሁንም የወንድም ደም ከእጅ ለመቀበል አፏን በከፈተች በምድር ላይ አንተ የተረገምክን አሉ ምድር የአቤልን ደም ከተቀበለች በኋላ ቃየልን ተቅበዝባዥ አደረገችሁ ቃየል ተቅበዝባዥ ሆነ ለምን የቃየል ደም ይጮዋል ኃጢአተኛ ነው ይላል ይነግረዋል ያቅበዘብዘዋል ገደለኝ ይላል ይጮዋል በንጽህና አመኘው ገደለኝ ይላል የአቤል ደም የአቤል ደም ይጮዋል ቃየል ይንቀጀቀዣል በምድር ሁሉ ይቅበዘበዛል ደም ያንቀጀቅዣል ነፍሰ ገዳይነት ያንቀጨቅጃል ኃጢያን ሁሉ እንደዛ ነው የሚሆኑት የቀይል ደም ብቻ ማ የአቤል ደም ብቻ አይደለም በምድር ላይ ሰዎችን የሚያቅበዘብዘው የጻድቃንን ደም ያፈሰሱ ሰዎች ሁሉ ተቅበዝባዦች ናቸው ህሊናቸው እየተወቀሰ ነው የሚኖሩት ቅድም የነገርኳቸው ኒኬ የሚባለው ሰው በእጁ የንጹሐን ደም ፈሶ ስለነበር ብዙ ሰዎችን ጎርቶ ስለነበር ደማቸውን ያፈሰሰ ቀንቀን ጀግና ይመስላል ማታ ማታ ግን እረፍት የለውም እንቅልፍ የለውም ይጮሃል ያለቅሳል የገደላቸው ሰዎች የጎዳቸው ሰዎች ፊቱ መጥተው ድቅን ይላሉ ብዙ ነፍሰ ገዳይ ሰዎች እንደዛ ናቸው የጻድቅ ሰው ደም የንጹ ሰው ደም ያንቀሸቅሻል ያቅበዘብዛል ረፍት አይሰጥም ብራይ መጽሐፍ ብራፍ ስድስት ከቁጥር ዘጠኝ እስከ አስር ባለው የጻድቃን የሰማዕታት የንጹሃን ደም እንዴት እንደሚጮ ሲናገር ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱት የሰዎች ነፍሳት ከመሰውያ በታች አለው በታላቅ ድምፅ እየጮው ቅዱስና እውነተኛ የሆንኮ እስከ መቼ አጥፈር ደማችን በምድር ላይ በሚኖሩት እስከ መቼ አትንበቀልም ይሉ ነበር አድቃን ደም ሁል ጊዜ ገዳዮችን ወንጀለኞችን እንዳሳጣ ይኖራል ለምን ፍርድን ይሻል ፍትህን ይሻል እዚህ ጋር ነው ልዩነት ወገኖች የኢየሱስ ደም የላቀው ደም የተሻለው ደም የተሻለውን የሚናገር የኢየሱስ ደም ጌታ ኢየሱስ ለገዳዮቹ ባቀረበው ምልጃ የተገለጠው እየገደሉት እያለ እየሰቀሉት እያለ ኢየሱስ የደረሰበት መከራ ግፍ በአይሁዳውያን አቅራቢነት በሮማውያን የደረሰበት መከራ ቃላት የሚገልጡት አይደለም ምድር እንደ ኢየሱስ ፍርደገም ድል የሆነችበት ሰው የለም ሰዎች እንደ ኢየሱስ የጨከኑበት ሰው የለም ብዙ ድብደባ ብዙ በትር ብዙ ውርደት ብዙ ስደብ ብዙ መከዳት ብዙ ደም መፍሰስ በኢየሱስ ላይ ሆኖበታል እጅግ የከፋ የሰዎች ግፍ በኢየሱስ ላይ አርፎበታል በላው ላይ የሾ አክሊል አድርገው ሲያበቁ ንጉሶይ ብለው በመሳለቅ ከሰገዱለት በኋላ በበትር በመቃ ያንን እሾክ በአናቱ ላይ ከስክሰውታል ግፋቸው በምድር ሁሉ ታይቷል የሰው ልጆች ግፍ ታይቷል ጅራፋቸው የገረፉበት ጅራፍ ገርፎ የሚተውቻ ሳይሆን ሲመለስ ከስጋው ላይ አጥንቱ እስኪገለጥ ድረስ ቦጭቆ የሚወስድ መግረፊያ ነው ተሳልቀውበታል በጠማው ጊዜ ሆምጣጤ አቅርበውለታል ተሳልቀውበታል ንጉሥ ከወን ከመስቀል ውረድ ብለውታል ሌላውን አዳነ ራሱን ግን ማዳን አቃተው ብለውታል ደሙ ኢየሱስ እንዲህ ነው የፈሰሰው አንዳንድ ጊዜ የኢየሱስን ስቃይ የሾኮቹን የቆንጥሮቹን እዛ አናቱ ላይ የነበረውን ስቃይ ለመረዳት ይሄ የጥርስ ማጽጃ ስንጥር ይዝና ጭንቅላቴ ላይ ቁጭ አድርጌ ትንሽ ህመሙ እንዲሰማኝ ለማድረግ ሞክራለሁ ትንሽ ጥልቀት እንኳን እንዲገባ መፍቀድ አልችልም ኢየሱስ ላይ ግን ስንት የሆኑ እነዛ ሾኮች በአስር የሚቆጠሩ በአስራዎች የሚቆጠሩ በሀያ በሰላሳ በመቶ አላውቅም። እነዛ ግን ተቀምጠውለት ነበር ደሙ ከሁሉ አቅጣጫ ይፈሰስ ነበር ለምን እንደ ቶሎን እንደሞተ ታውቃላችሁ ብዙ ደም ስለፈሰሰው ብዙ ደም ያ ደም ግን ከአቤል ደም ይለያል። የሚሻለውን የሚናገር ነው የኢየሱስ ደም የኢየሱስ ደም የሚሻለውን ይናገራል ሮሜ ሶስት ሀ አምስት ላይ እንዲህ ይላል እርሱም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው ይህም በፊት በተደረገው ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁንም ያሳይ ዘንድ ነው ቁጥር ዘጠኝ ላይ ደግሞ ይልቁንም እንግዲህ አሁን በደሙ ከጸደቅን ከቁጣው እንድናለን ይላል የኢየሱስ ደም ምህረትን ያውጃል ይቅርታን ያውጃል ያቀርባል ኑ ይላል የአቤል ደም ያሸሻል ያቅበዘብዛል የአቤል ደም ይከሳል የኢየሱስ ደም ምረትን ያውጃል ኑ ይላል ኑ ዳኑ ረፍ ይላል ረፍት ያውጫል የኢየሱስ ደም በግፌ የፈሰሰው የኢየሱስ ደም ህልዲናን የሚያነጻ የሚወቅስ አይደለም የሚከስስ አይደለም አሁ መንፈስ ቅዱስ ይወቅሳል ወደ ጽድቅ ወደ እውነት ያመጣል ልክ ነው ተው ይላል የሚያቀዘብስ ግን አይደለም የኢየሱስ ደም ብራውያን 9 ከቁጥር 13 እስከ አስራአምስት ህሊናን እንዴት እንደሚያነጻ ሲናገር የኮርማዎችና የፍየሎች በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ያው እግዚአብሔርን ልታመልኩ ከሞተ ስራ ህሊናችሁን ያነጻ ይሆን ይላል ህሊናን ያነጻል አንዳንድ ሰዎች ይገረሁብና አላጣውም እንደ እሱ የነበረውን ነገር አዎ ታውቀኝ ይሆናል ያ ያለፈ ታሪክ ነው የኢየሱስ ደም ግን ህሊናይን አንጽቶታል ዋስትና የሱ ነው አነፃው በቃ ጥፋተኝነት እንዳይሰማኝ የኃጢአቴ መስተሰረይ እንዲገባኝ ደሙ አቀረበኝ ምክንያቱም በዮሐንስ በአንደኛ ዮሐንስ ምራፍ አንድ ቁጥር ሰባት ላይ እንዲህ ተብሎ እንደተጻፈ የኢየሱስ ደም ከኃጢአት ሁሉ ያነጻል በቃ ሌላ አማራጭ የለም ኢየሱስ አነጻኝ ምላድርግ ኢየሱስ አነጻህ ወንድሜ ኢየሱስ በአነጻህ ነገር ላይ እህቴ ሌላ ነገር አትጨምሪ ምክንያቱም አመፃቸውን አለው ኃጢአታቸውንም ደግሜ አላስብም ይላል ዕብራውያን ምዕራፍ 8 ቁጥር 12 አመፃቸውን ምራለሁ ኃጢአታቸውን ደግሜ አላስብም አንተ ብታስበው እንኳን ልታስታውሰው ብትሞክር ያንን ሊያስታውሰው አይችልም መልሶ ሊያሰላሰበው አይችልም ደሙ ፍጹም አድርጎናል ደሙ አንጽት ሆናል አንድ ሰው አንድ ጊዜ እውነት እግዚአብሔር ካለ ብሎ ሊፈትን ፈልጎ ለካኑ እስኪ እግዚአብሔር ከእውነት ካለ አንደኛ ትናንትና ሄድኩበት አንድ መንገድ አለ ሰሞኑን ስጠይቀው የነበረ አንድ በጣም መሰረታዊ ጥያቄ አለ እሱን እግዚአብሔር እንዲመልስልኝ ሁለተኛ ደግሞ አንድ የሰራውትና ካህኑ ጋር የተናዘዝኩት ነገር አለ እሱን እንዲነግረኝ ይፈልጋለው ብሎ ይህንን ነገር አቀረበ እግዚአብሔርን ሲፈታተን ያ ይሄ ጥያቄ ቀረበለት ሰው እግዚአብሔር ፊት ጸል ጸልየው መጣ እግዚአብሔር ነገረኝ ስላን ነገራው እውነት ካለ ይንገር ስቲ ምን አለ የታመምከው በሽታ የካንሰር በሽታ ነው እንደ አይነት ካንሰር ነው እንደዚህ አይነት በሽታ ነው እሱን ደግሞ እግዚአብሔር እንድትፈውሰው ጠይቀኸዋል አዎ እውነት ነው አለ ሌላውስ ያ የአካኑ ጋር ሄደህ የነገርከው ኃጢአቴ ምናምን ብለ የተናዘዝክበትን ጉዳይ ነበረ እሱን ግን አልነገረኝም ረስቸዋለሁ ትቸዋለሁ አላስታወስኩትም ይገርማል እግዚአብሔር ብሎ አላዊነቱ ኃጢአታችንን ያውቃል ግን እኛ ራሳችን ብናስታውሰው የቱ ኃጢአት ነው የሚለ የቱ ኃጢአት ለምን ቃሉ ዋስትናችን ደሙ ነው ብለናል ዕብራውያን ስምንት አስራ ሁለት ላይ ደግሞ አመፃቸውን አለው ኃጢአታቸውን ደግሜ አላስብ የሚላል አንደኛ ዮሐንስ አንድ ሰባት ላይ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ዋስትናችን ነው ከዚህ በለጠ ዋስትና በምድር ላይ የለንም። ሌላ ዋስትናችን ምንድን ነው ኢየሱስ የኑዛዜው ቃል ተናዞልናል ደሙ ሲፈስ ደሙ ብቻ ፈሱ አይደለም ፍቅሩ ደሙ እንዲፈስ አረገው ያ የፈሰሰው ደም ውስጥ ደግሞ ሞት መጣ ሞት ውስጥ ደግሞ ኑዛዜ መጣ የኢየሱስ ተናዞልናል በደም የተጻፈ የኑዛዜ ቃል አለ በደም የተጻፈ ዕብራውያን 9 ከ15 እስከ 17 እንደዚህ ይላል ስለዚህ የፊተኛው ኪዳን ሲጸና ህግን የተላለፉትን የሚበዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና ሰው ሲሞት ኑዛዜው ይጸናል ተናዛዡ በህይወት ሲኖር ግን ከቶ አይጠቅመም። ኢየሱስ ሲሞት ተናዘዘልን ምናልባት አንዳንድ ሰዎች ወላጆች ተናዘውላችሁ ሊሆን ይችላል የሚወዷችሁ ሰዎች ተናዘውላችሁ ሊሆን ይችላል እኛ ኢየሱስ በሞቱ በኩል የተናዘዘልን ሰዎች ነን ዋስትናችን የኑዛዜ ቃል ስላለን ነው እዚ ጋ እው እነዚህ ያነበብኩትን አሁን ምንድን ነው እኛ የዘላለም ርስት ተስፋ እንዳለን እርግጠኛ የምንሆነው የዘላለም ህይወት አለን ስንል ኢየሱስ የዘላለም ርስት ተስፋ እንድንቀበል የአዲስ ጊዳን መካከለኛ ሆነ በእግዚአብሔርና በሰው መካከል ሌላ ሳያስገባ ሰውነትንም ወክሎ አምላክነትንም በፍጹም ወክሎ መካከለኛ ሆነልን ኢየሱስ የአዲስ ጊዳን መካከለኛ ሆነ መካከል ገባ መካከል መግባቱ ብቻ ሳይሆን እሱ ኑዛዜ ተናዘዘ ኑዛዜው ያለ እንደሆነ አሁን ማርዳት ያጸልጋል መናገር ያጸልጋል ለሰዎች መናገር አሁን ያንን ኑዛዜ ነው የነገርኳቸው ያለውት ኑዛዜው እንዲጸና ግን ተናዛጁ መሞት አለበት ተናዛዡ በህይወት እያለ ኑዛዜው ሊጸና አይችልም። ምናልባት አንዳንዶቻችን ሰዎች ተናዘው ልል ሊሆን ይችላል አጠገባችን ያሉ ሰዎች በሩቅ ያሉ ሊል እኔ ስሞት የሞት እንደሆነ ይሄ ይሁን ልሉ ተናዘው ሊሆን ይችላል አንዳንድ ጊዜ ሰዎች ወዳይ ዘመን ሳይኖራቸው ሲቀር ለንሶች ተናዘው የሄዱ ሰዎችን ታሪክ አቃል እግዚአብሔር በክርስቶስ ኢየሱስ በዚህ ውስጥ አዲስ ኪዳን ውስጥ መጽሐፍ ቅዱስ ውስጥ በርካታ የኑዛዜ ሀሳቦችን አስቀምጦልናል አንድ በጣም የምወደው ዛሬ በህይወት የሌለ አንድ ወዳጄ አንድ ቀን ስለዚህ ነገር አንስቶ በጣም ልቡ እየተቃጠለ ያወራኝ ነበር መሪ ያለኝ ሰይጣን እንዴት የኑዛዜውን ቃል እንደሚሰውር እንደሚደብቅ ልንገርህ አለ ለምሳሌ አንድ አባት ተነስቶ ለልጁ ይናዘዝና እና ከዛ ሞግዚቶቹ በእጃቸው ላይ ሰነዱን ያስቀምጣሉ ልጁ እስኪበቃ ድረስ እና በአደገ ጊዜ ያንን ሊሰጡት ግን ታማኝ ሳይሆኑ ይቀሩና የተወሰነውን ይኑዛዜ ክፍል ይሰጡትና የተወሰነውን አይሰጡትም ለምሳሌ ያ ሰው በጣም ሀብታም ይሆንና እሱ እንደተናገረ ነው የምነግራቸው ቦሌን ተናዝጄ ቦሌ ያለው ጠቅላላ ያንተ ነው የሚባል አንድ ሰው ነፍስ የማይቀርለት ሁሉ ያ ሁሉ በቦሌ ብቻ መደሰት ይጀምራል በቃ መደሰት ግን የሆነ አንድ ሰው ይመጣና አባት እኮ የተናዘዘልህ ይሄንን ብቻ አይደለም የኑዛዜውን ወረቀት አይተዋል ሲለው መጠራጠር ይጀምራል ኑዛዜውን አምጣ ሲል ያመግዚቱ ላለመስጠት ያንገራግራል በግድ ተቀብሎ የሆነ ነገር ከእጁ ቀምቶ ሲያየው ቦሌን ብቻ አይደለም አዲስ አበባን ጠቅላላ ነው የተናዘዝኩል ቢለው ያ ሰው በቦሌ በመደሰቱ ምክንያት በጣም ሊያዝን ይችላል አለኝ ብዙዎቻችን ክርስቲያን የተባልን ይሄ እዚህ ውስጥ ያለውን የመጽሐፍን እውነት በጥልቀት ስለማንረዳ ጥቂቱን የኑዛዜውን ክፍል ብቻ ይዘን ነው ደስ ለመሰኘት በጥቂቱ ለመፈንደቅ ብቻ ነው የምንሞክረው ጳውሎስ በአንድ በኩል በጥቂቱ ሲገልጥ በዚህ ህይወት ብቻ ክርስቶስን ተስፋ የምናደርግ ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ብሏል ስለዚህ ኑዛዜውን በሚገባ እናጥናው በክርስቶስ ብቻ መደሰት የምንችለው የኑዛዜው ቃል እንደሚገባ ስንረዳው ነው ይብቻ አይደለም ሌላው ምንድን ነው ዋስትናቸው ስሙን ሰቶናል ዋስትና የሚሆነን ስሙን ሰጥቶናል ስሙ ዋስትናችን ነው ዋሳችን ነው ዮሐንስ 1622 ላይ እንደዚህ አለን ዮሐንስ 1622 ላይ እንግዲህ እናንተ ደግሞ አሁን ታዝናላችሁ ነገር ግን እንደገና ያቸዋለሁ ልባችሁ ደስ ይለዋል ደስታችሁንም የሚወስድባቸው የለም በዚህ ቀን ከኔ አንዳች አትለምኑ እውነት ላቸኋል አበስሜ የምትለምኑትን ሁሉ ይሰጣችዋል የጌታ የኢየሱስ ክርስቶስ ስም ዋስትናችን ነው ቁጥር 23 በዚያን ቀን ከኔ አንዳች አትለምኑም እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል 16 23 ዮሐንስ ወንጌል አብ በስሜ የምትለምኑትን ሁሉ ይሰጣችኋል ቁጥር 24 እስካሁን በስሜ ምንም አልለመናችሁም ደስታችሁ ፍጹም እንዲሆን ለምኑ በምን በስሜ በኢየሱስ ስም ቁጥር 25 ይህም በምሳሌ ነግራችኋለሁ ነገር ግን አብ ለእናንተ አብ በግልጥ የምናገርበት እንጂ ከዚህ ወዲያ በምሳሌ ማልናገርበት ሰዓት ይመጣል በዚያን ቀን በስሜ ትለምናላችሁ እኔም ስለ እናንተ አብን እንድለምን የምላችሁ አይደለም በስሜ የጌታ የኢየሱስ ክርስቶስ ስም ብዙ ሰዎች ይህንን ስም አይወዱትም ገና ሲሰሙ ያስጎፋቸዋል ስሙ ግን ዋስትናችን ነው የጌታ የኢየሱስ ክርስቶስ ስም ይህ ስም የዳንበት ነው ይህ ስም በየለቱ የሚያስፈልገንን ከእግዚአብሔር ዘንድ ለምነን የምንቀበልበት ነው በዚህ ስም ጤንነትን ተቀብለናል በዚህ ስም ስኬታማ ማሆነናል በዚህ ስም የዘላለም ሚኖት አግኝተናል በዚህ ስም ፈውሶችን አይተናል ለምሳሌ ተመልከቱ ሐዋርያ ሥራ ምራፍ ሶስት ጀምሮ የሚጀምር ታሪክ አለ በጣም የሚገርም ብዙ ጊዜ ይህንን ቃል ስለ ድነት ነው የምንጠቅሰው እውነት ነው በተለይ ቁጥር ሁለት ላይ መዳን በሌላ በማንም የለም እንድንበት ዘንድ የሚገባ ለሰዎች የተሰጠ ከሰማይ በታች ሌላ ስም የለም ስም ኢየሱስ ግን ቁጥር ሰባት ላይ ምራፍ አራት ሐዋር ስራ እነርሱም በመካከል አቁመው በምን ሀይ ወይንስ በማን ስም እናንተ ይህንን አደረጋችሁ ብለው ጠየቋቸው ሰውየው የዳነው በዛ ስም ነው አሁን አካላዊ ድነት ነው ስትመለከቱ ሽባኤ ነበር አርባ ዓመት ሙሉ ሽባኤ ነበር ሰው ሁሉ ተነስቶ ዘለል በማ በኢየሱስ ሽብ መዳን በምን የለ ለነፍስም ቢሆን ለስጋም ቢሆን ለመንፈስም ቢሆን ፍጹም የሆነ ድነት በስሙ በስሙ ዋስትናችን ነው ስሙ ዋስትናችን ነው ሌላ ዋስትና የመላው ቃል መሐላ እግዚአብሔር የማለልን ሰዎች ነን አሁን መሐላ ማለት ከኛ በላይ በሆነ አንድ ስም ተወራደን እከሌን ብለን የምንልበት በአዲስ ኪዳን አዎ እና እርግጥ ከማለት በስተቀር እውነት ከማለት በስተቀር መሐላ አልተፈቀደም እግዚአብሔር ግን ለእኛ ምሎልናል ለምን ይሄንን መሐላ ስለሰጠን ሰባትን ደጋግሜ ያንብቢዋለሁ ቁጥር 21 ና ያውለት እርሱ እነርሱ ያለማላ ካህናት ሆኗል እርሱ ግን እንደ መልክ ሹመት ለዘላለም ካህን ብሎ ማለ አይጸጸትም ከመሐላ ጋር ያለመሃላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል ስለ ማለልን ነው ምሎልናል በራሱ ምሎልናል አብርሃም የተባለ አንድ ሰው ታሪክ አለ ከዚህ ጋር አሁን የኛን ታሪክ የምናያይዘው ከዚህ ጋር ነው አብርሃም እንዴት እንደተማለለት ሲገባል በሚቀጥለው ጊዜ በጣም በስፋት እንሄዳለን ስለ አብርሃም አሁን አልነካው አብርሃም በተማለለት በዚያ መሀላ እኛም ታስበናል ስለዚህ እኛ የተማለልን ሰዎች ነን መሀላው ዋስትናችን ነው በዚህ ቀን ጌታ ኢየሱስ ክርስቶስን በጽኑ ቃል ኪዳን በላቀ ካል ቂዳን የተገናኘነውን እሱን በቃሉ ስናስብ ነበር ዋስትናዎቻችንና ዋሶቻችንን ስናስብ ነበር ጌታ በነገር ሁሉ ማስተዋልና ጥበብን ይስጠን እነዚህ ዋስትናዎቻችንን ጠብቀን ታምነን እንድንሰማራ ጌታ መንፈሱን ሳይሰፍር የሚሰጠው መንፈሱን ያብዛለን ሻሎም እግዚአብሔር ይባርካችሁ